በየጊዜው ወጣቶችን የምንገብርበት የጦርነት ምዕራፍ መዘጋት አለበት ሲሉ አቶ ጌታቸው ረዳ አስታወቁ የማኅበረ ቅዱሳን ኃላፊዎች መታሰራቸው ተሰማ በአቃቂ የገበያ ማዕከል ትላንት ምሽት በደረሰ የእሳት አደጋ 16 የንግድ ሱቆች ወደሙ የኢትዮጵያ ኤሌክትሪክ አገልግሎት ለትንሣኤ በዓል የቅድመ ዝግጅት ሥራዎች ማከናወኑን ገለጸ በአዲስ አበባ በተደረገ ድንገተኛ ፍተሻ መጸዳጃ ቤት ውስጥ እርድ ሲያከናውኑ የተገኙ ተያዙ ኢትዮጵያ የጉበት በሽታ እየተስፋፋባቸው ካሉ የዓለም ሀገራት መካከል አንዷ መሆኑን የዓለም ጤና ድርጅት ገለጸ ሰላም ጤና ይስጥልኝ የተከበራችሁ የቅና ሳክ ሚዲያ ተከታታዮች ለዕለቱ ያዘጋጀናቸውን ዋና ዋና መረጃዎች እየቀርብ ያለው አብራችሁን ቆዩ ክቡራትና ክቡራን ይህ የዕለቱ መረጃና ሌሎች የቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን ሰብስክራይብ ላይክ እና ሼር እንድታደርጉ እንዲሁም የደውል ምልክቷን በመንካት ኖቲፊኬሽን በጊዜው እንዲደርሳችሁ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ በየጊዜው ወጣቶችን የምንገብርበት የጦርነት ምዕራፍ መዘጋት አለበት ሲሉ አቶ ጌታቸው ረዳ አስታወቁ የትግራይ ጊዜ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ በክልሉ ኮሚኒኬሽን ቢሮ በኩል ዛሬ መልእክት አሰራጅተዋል በዚህም የህዝባችንን ሁለንተናዊ መብትና ጥቅም ከማረጋገጥና አስተማማኝ ከማድረግ የሚቀድም ሌላ አጀንዳ የለንም ብለዋል የህዝባችንን ጥቅምና መብት የሚያረጋግጥ መንገድ ሁሉ እንጓዛለን ያሉት አቶ ጌታቸው ጉዞ እስኪሳካ የህዝቡ ተሳትፎ ወሳኝ ነው ሲሉም አክለዋል ፕሬዚዳንቱ ከሚገባው በላይ ያበረከተን ህዝብ በቅንነትና በታማኝነት ማገልገል ይገባናል ሲሉም ገልጸዋል ሕዝቡን ከጦርነትና ጦርነት ወለድ ችግሮች በማላቀቅ ወደ አስተማማኝ ሰላም እንዲሸጋገር መስራት ይገባል ሲሉም አስገንዝበዋል አቶ ጌታቸው ረዳ በየጊዜው ትኩስ ኃይል የሆኑትን ወጣቶች የምንገብርበት የጦርነት ምዕራፍ ተዘግቶ የልማትና የእድገት ፍላጎታችን እንዲሳካ መስራት አለብን ብለዋል በተከታይ መረጃ የማኅበረ ቅዱሳን ኃላፊዎች መታሰራቸው ተሰማ በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ሰንበት ትምህርት ቤቶች ማደራጃ መብሪያ ማኅበረ ቅዱሳን ሰብሳቢ የሆኑት ሊቀ ትጉሃን ቀሲስ ዶክተር ጌታቸው ስዩምና የማኅበረ ቅዱሳን ዋና ጸሐፊ መምህር ዋሲዩን በላይ ትናንት ከመኖሪያ ቤታቸው በጸጥታ አካላት መወሰዳቸውን የማኅበረ ቅዱሳን ቴሌቪዥን ዘግበዋል አያይዞም የሁለቱም አገልጋዮች የመኖሪያ ቤት መፈተሹም ተገልጿል በሜክሲኮ ፌዴራል ፖሊስ የወንጀል ምርመራ ቢሮ ይገኛሉ የተባለ ሲሆን የተያዙበት ምክንያት እንዳልታወቀ የቴሌቪዥን ጣቢያው ገልጿዋል በተያያዘ የእስር መረጃም የደቡብና ምዕራብ አፍሪካ ሀገረ ስብከት ዋና ሥራ አስኪያጅ ሊቀ ማምራን ብርሃኑ ተክለያሬድ በትላንትና ሁለት ከጠዋቱ 12 ሰዓት በፌዴራል ፖሊስ ለጥያቄ ይፈለጋሉ በሚል ከቤታቸው ተወስዶ መታሰራቸውን ቤተሰቦቻቸው መናገራቸውን ተዋህዶ ሚዲያ ማዕከል ዘግበዋል በቀጣይ መረጃ በአቃቂ የገበያ ማዕከል ትላንት ምሽት በደረሰ የእሳት አደጋ 16 የንግድ ሱቆች ወደሙ ሚያዝ 24 2016 ዓ ም ምሽት 3 ሰዓት ከ10 ላይ በአቃቂ ቃልቲ ክፍለ ከተማ ወረዳ 3 አቃቂ የገበያ ማዕከል በተነሳ የእሳት አደጋ 16 የንግድ ሱቆች ሙሉ በሙሉና በከፊል መውደማቸውን የእሳትና አደጋ ስጋት ሥራ አመራር ኮሚሽን አስታወቀ የእሳት አደጋውን ለመቆጣጠር አምስት የአደጋ መቆጣጠር ተሽከርካሪ ሁለት የህዋ ቦቴ የተሰማራ ሲሆን እሳቱ ወደ ገበያ ማዕከሉ ተስፋፍቶ በሰውና በንብረት ላይ ጉዳት ሳያደርስ መቆጣጠር መቻሉን የኮሚሽኑ የህዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ተናግረዋል አደጋውን ለመቆጣጠር ሁለት ሰዓታት ፈጅተዋል በአደጋ መቆጣጠር ሂደት የፌዴራልና የአዲስ አበባ ፖሊስ አባላት ከፍተኛ ድጋፊ ያደረጉ ሲሆን በሰው ላይ የደረሰ ጉዳት የለም አቃቂ የገበያ ማዕከል ትንሹ መርካቶ እየተባለ የሚጠራ የገበያ ማዕከል ሲሆን ገበያ ማዕከሉ በከተማ ደረጃ ለእሳት አደጋ ተጋላጭ ተብሎ ከተለዩ አንዱ ነው በገበያ ማዕከሉ በተደጋጋሚ የእሳት አደጋ እያጋጠመ በንብረት ላይ ጉዳት ሲደርስ መቆየቱንም አቶ ንጋቱ ጨምሮ ተናግረዋል ኮሚሽኑ ገበያ ማዕከሉ ለአደጋ የተጋለጠባቸውን ዝርዝር ጉዳዮች የመፍትሄ ሐሳቦችን አካቶ ለገበያ ማዕከሉ ማኅበራትና ለሚመለከታቸው አካላት ከዚህ ቀደም ያቀረበ ቢሆንም የማስተካከያ እርምጃዎች አልተወሰዱም ብለዋል በመሆኑም በቀጣይ መሰል አደጋዎች እንዳያጋጥሙ መፍትሄ መስጠት አስፈላጊ መሆኑን ኮሚሽኑ አሳስበዋል በሌላ መረጃ የኢትዮጵያ ኤሌክትሪክ አገልግሎት ለትንሣኤ በዓል የቅድመ ዝግጅት ሥራዎች ማከናወኑን ገለጸ የኢትዮጵያ ኤሌክትሪክ አገልግሎት በትንሣኤ በዓል ዋዜማና ዕለት የኃይል መቆራረጥ ለመቀነስ ከተከሰተ አፋጣኝ ምላሽ ለመስጠት የሚያስችል የቅድመ ዝግጅት ሥራዎችን እያጠናቀቀ መሆኑን የአገልግሎቱ የኮርፖሬት ኮሚሽን ዳይሬክተሬት ዳይሬክተር አቶ መላኩ ታዬ ተናግረዋል በዋዜማውና በዕለቱ የኃይል መቆራረጥ ቢከሰት የአስቸኳይ ጥገና ሥራ ለማከናወን ዝግጅት እየተረገ ሲሆን ከዋዜማው ጀምሮ እስከ በዓሉ ዕለት 24 ሰዓት ፈጣን ምላሽ የሚሰጥና ከኢትዮጵያ ኤሌክትሪክ ኃይል ጋር ተቀናጅቶ የሚሠራ በየደረጃ ባሉ መዋቅሮች ግብረ ኃይል ከወዲሁ ተዋቅሮ ወደ ሥራ መግባቱን ተናግረዋል ይሁንና ሊያጋጥም የሚችለውን የኃይል መቆራረጥ ለመቀነስ በውጭ ንግድ ላይ ከተሰማሩ ኢንዱስትሪዎች በስተቀር ሌሎች ሁሉም የከፍተኛ ኃይል ተጠቃሚ ኢንዱስትሪዎች ከዋዜማው ቀን ሰባት ሰዓት ጀምሮ እስከ በዓሉ ዕለት ድረስ ከዋናው ግሪድ የሚጠቀሙትን የኤሌክትሪክ ኃይል እንዲያቋርጡ ተገልጿል ደንበኞች በቤት ውስጥ የሚገለገሉባቸው የኤሌክትሪክ ቁሳቁሶች ኃይል ቆጣቢና ለአደጋ የማያጋልጡ መሆናቸውን እንዲያረጋግጡና የኤሌክትሪክ ኃይል ጭነት በማይበዛበት ሰዓት በተለይ ከምሽቱ አራት ሰዓት እስከ ንጋቱ 11 ሰዓት ባሉት ጊዜያት መጠቀም የተሻለ አማራጭ መሆኑንም አቶ መላኩ ታዬ ጨምረው ተናግረዋል የቅድመ ክፍያ አገልግሎት ተጠቃሚ ደንበኞች በአሉ ሲደርስ የሚኖረውን አራስ ፈላጊ ለማስቀረት እንዲሁም ከወዲሁ የሚበቃቸውን ያህል የኤሌክትሪክ ኃይል አስቀድሞ እንዲገዙ ካርድ እንዲሞሉ መልእክታቸውን አስተላልፈዋል በአገልግሎት መስጫ ማዕከል እንዲሁም በ905 ወይም በ904 ነፃ የስልክ መስመሮች ድንገት የኤሌክትሪክ አደጋ ቢያጋጥም መጠቆም እንደሚችሉ ኃላፊው ገልጸዋል በሌላ መረጃ በአዲስ አበባ በተደረገ ድንገተኛ ፍተሻ መጸዳጃ ቤት ውስጥ እርድ ሲያከናውኑ የተገኙ ተያያዙ የአዲስ አበባ ከተማ አስተዳደር የምግብና መድኃኒት ባለሥልጣን በ15 ቀናት ውስጥ ከወረዳ እስከ ማዕከል የቅድመ ዝግጅት ሥራዎችን በማከናወን ከ805 በላይ የሚሆኑ ተቋማት ላይ የቁጥጥር ሥራ መሥራቱን አስታውቋል በዚህም ባለሥልጣኑ ባከናወነው የቁጥጥር ሥራ ለ251 ተቋማት የጽሑፍ ማስጠንቀቂያ ሲሰጥ ሶስት ድርጅቶችን ማሸጉን አስታውቋል ከታሸጉት ተቋማት ውስጥ አንዱ በጾም ወቅት አገልግሎት የሚሰጥ ሲሆን ሕግና ደንብ በማይፈቅድ መልኩ መጸዳጃ ቤት ውስጥ በግና ፍየል እርድ ሲያከናውን መያዙን ገልጸዋል በተጨማሪም የባለሥልጣኑ የብቃት ማረጋገጫ ሳይኖራቸው ጽዳቱን ያልጠበቀ ዶሮዎች ለሱፐርማርኬት ሲያከፋፍሉ የተገኙ የስጋ ማቀነባበሪያና ሱፐር ማርኬት መታሸጋቸው ተገልጿል በፍተሻው የተገኙት ምርቶች በአጠቃላይ የተወገዱ ሲሆን በኮልፌ በለም ይኩራና በአራዳ ክፍለ ከተሞች ናቸው በቀጣይ ቀናቶች የበዓል ወቅት በመሆኑ ህብረተሰቡ ህገወጥ እርድ የሚያከናውኑ ተቋማቶች በሚመለከትበት ጊዜ በነፃ የስልክ መስመር 8864 ላይ በመደወል ለባለሥልጣኑ ማሳወቅ እንዳለበት የባለሥልጣኑ የምግብና የጤና ንክ ተቋማት ቁጥጥር ዳይሬክተር አቶ ስጢፋኖስ ጌታቸው ተናግረዋል በመጨረሻም ኢትዮጵያ የጉበት በሽታ እየተስፋፋባቸው ካሉ የዓለም ሀገራት መካከል አንዷ መሆኑን የዓለም ጤና ድርጅት ገለጸ የዓለም ጤና ድርጅት በኢትዮጵያ በጉበት በሽታ የሚጠቁ ዜጎች ቁጥር በፍጥነት እየጨመረ ካለባቸው ሀገራት መካከል አንዷ ናት ብለዋል በዓለም ላይ በየዕለቱ 3500 ሰዎች በጉበት በሽታ እየሞቱ እንደሆነም ድርጅቱ አስታውቋል ኢትዮጵያ የጉበት በሽታ እየተስፋፋባቸው ካሉ ሀገራት መካከል አንዷ መሆኗን የዓለም ጤና ድርጅት ጨምሮ ገልጿል የዓለም ጉበት በሽታ ጉባኤ በፖርቹጋል ተካሂዷል በዚህ ጉባኤ ላይ እንደተገለጸው በአለም አቀፍ በየዕለቱ 3500 ሰዎች በጉበት በሽታ እየሞቱ እንደሆነ ተገልጸዋል። በዓለም ጤና ድርጅት የኤች ኤችአይቪ ሄፓቲታይተስ እና ተላላፊ በሽታዎች ፕሮግራም ኃላፊ ሜክ ዶሂርቴ እንዳሉት በጉበት በሽታ ከሚሞቱት ውስጥ 83 በመቶዎቹ ሄፒታይተስ ቢ በተሰኘው የጉበት በሽታ የሚሞቱ ናቸው ብለዋል። በጉበት በሽታ የሚጠቁ ዜጎች ቁጥር እየጨመረ ነው ያሉት ኃላፊው 63 በመቶ ያሉት ተጠቂዎች በአፍሪካ የሚገኙ ዜጎች እንደሆኑም ተናግረዋል። ስድስት 6 ሰዎች በጉበት በሽታ እየተጠቁ ነው ያለው የዓለም ጤና ድርጅት ተጠቂዎች በቂ ሕክምና እያገኙ እንዳልሆነም በድረ ገጹ ላይ ባወጣው መግለጫ አስታውቋል በሽታው የተስፋፋባቸው ካሉ የዓለማችን አገራት መካከል ኢትዮጵያ ቻይና ባንግላዴሽ ናይጄሪያ ህንድና ኢንዶኔዥያ ተጠቃሽ ናቸው በ187 ሀገራት በተጠና ጥናት መሠረትም የጉበት በሽታ በየዓመቱ እየጨመረ እንደሆነም የተገለጸ ሲሆን ከጠቅላላው ተጠቂዎች ውስጥ መድኃኒት እያገኙ ያሉት ሶስት በመቶዎቹ ብቻ ናቸውም ተብለዋል በአፍሪካ ከሚወለዱ አምስት ሕፃናት መካከል አንዱ ብቻ የጉበት በሽታ መከላከያ ክትባት እንደሚወስድም ድርጅቱ አስታውቋል የተከበራችሁ የአቅና ሳቅ ሚዲያ ተከታታዮች ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር መልካም ጊዜ መነሻችንም መድረሻችንም ኢትዮጵያ